ሻኛውና ተመልሼ የሱን ቦታ ተካለ። ከዛ ደግሞ ቀን ሙሉዬ ማታ ልቀበለው ይላል። አፈልግሽም ይጂልኝ አልከኝ እንዴ? ወሰላሜን አትንሳይ። ተነገሬ ከሆነ እዚህ ከባላብ ተጋር ለአንተ ብላን ያሉኝ ግን በቃ ከባላብ ተጋር ወጣ ነው። የፍቅር ገዳም ነው ያደለኝ ሰውነት እናፍቆትህን ሰንቆ የሚለው እቲያንገትሽ ሲደፋ ያየ ተበኩት ፍቅሪ አንቺ ምን ይርክሽ ይሄው መጣ ያቸው ይዟት ይዟት በረረ እስኪ ሲሉ እንስማቸው ያለው በቃ እዚህ ሰፈር መምጣት ይረብሸኛል አልኩ አንዴ ሶፊ እኔ ስሜት የምትረዳኝ እኮ ነበር አይደለም እንዴ እኔ ሰርፕራይዙ እዚህ እኮ ነው እንዴ እኔ አንቺ ነኝ ማለት አይቻልም እሺ በቃ ተረዳሁ እኮ በቃ ይመለም ስለማደረስ እሺ አንደርስም ሰላም ወደ ዩቲዩብ ቻናል ቤተሰቦቻችን ዛሬም በሌላ ባዲስ ቪዲዮ ተመልሰናል። ዛሬ ለእናንተ ትልቅ ሰርፕራይዝ አለ። እንግዲህ አብዛኞቻችሁ ታምሌሉን አይታችሁ ነው የመጣችሁት። ዮርዲን እዚህ ስቱዲዮ ድረስ በድጋሚ ጠርቻታለሁ። ይገርም ሰርፕራይዝ አለ። ለሷም ለእናንተም ትልቅ ሰርፕራይዝ ነው ያለኝ። በጣም ደስ ይላል ነው እሷም ደግሞ እየደረሰች ነው ሊፍት ላይ ነኝ ብላኛለች። እንግዲህ ትገባለች ከሷ ጋር ትንሽ ቆይታ እናደርግና አሪፍና ይገርም ሰርፕራይዝ ለእናንተም ለሷም ተዘጋጅቷል። እስከ ፕሮግራማችን መጨረሻ አብራችሁ ትቆያላችሁ። የደረሰች ነው ዮርዲን ሆኖ ከሷ ጋር ደግሞ ትንሽ አጭር ቆይታ ደግሞ እናደርጋለን ማለት ነው። እስቲ ያለችበትን ደግሞ አንዳንድ ደግሞ የተለያዩ ጥያቄዎች ደግሞ እያየሁ ነበር ኮሜንት ላይ ምን ላይ ነች እኛት ምን ያለችው ነበር። አብዛኞቻችሁ ግን አታውቁ መሰለኝ የራሷ ዩቲዩብ ቻናል ከፍተንላታል። በራሷ ዩቲዩብ ቻናል እየተንቀሳቀሰች ነው የምትገኘው። እንግዲህ ያላያችሁት የእሷ ዮርዲን ከፈለጋችሁ እዚህ ኮሜንት ላይም እናስቀምጥላችኋለን ሊንኳን። እየገባችሁ ሰብስክራይብ ያደርጋችሁ እሷ የምትፈልጉትን ነገር መጠየቅ ትችላላችሁ። እንደዚሁም ደግሞ በእናንተ ጥያቄ መሰረት ዛሬ ለእሷም ደግሞ ትልቅ ያዘጋጀ ነው ሰርፕራይዝ አለ። መታለች መሰለኝ። አሁን ፈመዘሽ የለ እንዴ? ይሄ ተዘጋጅተን እየጠበቅን ነው ከጠዋት ጀምሮ። ዛሬ የትም አንሄድ። አይ ችግር የለው በሆኑ ነባንም ቅርታ ቢያቸው እችን ማይክ ነባ አርግልኝ እንጂ እኔ እንዴት እንደሚደረግ እኮ አላውቅበትም። ነባ መታ አርግኝ። የአይኔ ነገር ስራ በባለሙያው ነው የሚያምረው። አዎ ግድ ነው። እና እንዴት ነህ? በእናት እውነት እንዴት እንደናፈቃችሁኝ። እና አንቺ ነሽ ልገኛልሽ? እና ምን ላድርግ? ክላስ ጀመርኩ አልኩ በቃ ቢዚ ነኝ። ለዛ ነው ደግሞ ፈተና ሳሙን ነበረ። ይርቅ አታስቀየስ። ሰርፕራይዝ ምንድን ነው? እንዴት ነው ምረጋ? ስንት ሳምንት ነው አልመቸኝ ብሎ ነው እንጂ እኮ ባለፈው ያሽ ትንሽ ቆይ እንጂ በጣም አሪፍ። እሺ እና ምን አዲስ ነገር አለ? ብዙ አዲስ ነገር አለ። ለምሳሌ ምንድን? ለምሳሌ ክላስ ጀምሬያለሁ። እሺ ከአክስቴ ጋር እየኖርኩ ነው። በጣም አሪፍ። ከአባቴ ጋር ታርቄያለሁ። በጣም አሪፍ። ታዲያ ከዚህ በላይ እንኳን ደስ አመሰግናለሁ። ይሄ ሁሉ ሰርፕራይዝ እያለ ነው። ዋው! የሆነ ግን ተመልካቾቻችን ግን እያያችሁት ነው። ፊቷ ራሱ አላበራም። እኔ አፍራለሁ ትላለህ። አይ ሰላም ስታገኝ በቃ መለሳል። ኧረ በጣም ደስ ይላል። ስለዛ ክላስ ጀምረሻል፣ ከአክስት ጋር መኖር ጀምረሻል፣ ከቤተሰብ ጋር እርቅ አውርደሻል ማለት ነው። በጣም አሪፍ። አሁን ደግሞ እኛ ጋር ሰርፕራይዝ ደግሞ ስታዩ ደግሞ ሌላ ደግሞ ይበልጥ እያጓጓኝ ነው የምር። ረጋቢያ የት ሄደብሻል? እሺ እና እንዴት እንዴት እየሄደ ነው? እና ሁሉም አሪፍ ነው። ዩቱብ ቻናል አሪፍ እየሄደላችሁ ነው? አዎ አሪፍ እየሄደ ነው፣ እግዚአብሔር ይመስገን አሪፍ ነው። እኮ እያየሁት እኮ ይመጣልኛል። እኔም ላይክ
ግድ ነው በነገራችን ላይ ተንፈቻችን ዩቲዩብ ቻናል እንግዲህ አብዛኞቹ ለነገር አብዛኞቹ ሰዎች ያቃሉ ግን ያላወቃችሁ ሰዎች አማራጭ ዩቲዩብ ቻናል አለ እንግዲህ ኮሜንት ላይ አስቀምጥላችኋል እየገባችሁ ሰብስክራይብ ያደረጋችሁ እነሱንም ሰፖርት አድርጓቸው ወደፊት በደንብ ደግሞ ቪዲዮአቸው ደግሞ በጣም አሪፍ አሪፍ ቪዲዮ ነው እየረከቻለችሁ አዎ ያማምሩናችሁ ባለኝ ጊዜ እንግዲህ እኔማ ብዙ በጣም ወደ እነሱ ለመቅረብ ቶሎ ቶሎ ቪዲዮ ሰራለሁ ብዬ ያሰብኩኝ ነበር ግን በክላስ ምናምን ምክንያት ነው እሞክራለሁ አሁንም እሞክራለሁ ታስተካክያለሽ እሞክራለሁ ያለው ነገር ማሳያቸው እነሱም ደግሞ ከኔ እኩል በደንብ ጓጉተው ነው እየተበቀያሉ አብሶ ደግሞ የቤተሰብሽ ጉዳይ እንዴት ሆነች ስቲል አሁን ድረስ ጠይቃለሁ ብዙ ጊዜ ኮሜንት እኔ ነኝ የምመለስላቸው ወይ የገቦ ኮሜንት ነን ያለውን ነገር ስለማይ ስቲል አሁንም ድረስ ይወርድ ከምን ድረስ እንዴት ናቸው ምናምን ሰው ጋር መተቀርባትም ይያሉ ይነባ ያው በእናንተ ጥያቄ መሰረትና በእኔ አንድ ሰርፕራይዝ እዚህ ድረስ ጠርቻታለሁ ሰው ማክበር አይመጣለች ግን ያው ተታግኝ ነው በደንብ ታግኝ ግን ሰርፕራይዙ ምንድን ነው ረጋሪ አንዲ ተመልካቾች በጣም ወደውሻል ደሞ በጣም ደሞ ባላሁን ግን መተሻ መስግነሽልኛል አዎ ባንድ ቀን እኔ ረጅም ሪሰርች አመጣሁ ሰብስክራይብ ባንድ ቀን አመጣሽ አዎ እድሜ ለነሱ ነት በጣም ነው ማመሰግነው በድጋሚ ማለት ወለት በጣም ነው ማመሰግነው አሁን ሙስት ወደ 10 ሺህ እየተጠጋ ነውና በቅርቡ ደሞ 10 ሺህ ገብተን አብረን እንደምናከብረው ተስፋ አደርጋለሁ ሶፊ ካንተ ጋር ነው መቼስ ይገርም ነው 10 ሺህ ሰብስክራይብ ጊዜ እኔ ምን እንራለን ይገርም ሰለብሬት እናደርጋለን አዎ ግድ ነው ግን ተመልካቾቻችን ግን ይሄ ግን ፌር ነው ማለት በደንብ እየሰራ አይደለም ነው አዎ አስቲ ሰብስክራይብ ቅርብ ጊዜ ነው ያከበርኩት ጎበር ምናምን በኋላ ነው አንቺ አይ 100 ሺህ እንጠብቃለን እንተማ 1 ሚሊዮን ራስ ይሄዳል እና ይርዱ እንትው ማሪፍ ይሄደ ነው አዎ ቤት ምናምን ሁሉም ፒስ ነው ሰላም ነው ሁሉም ስለዚህ ይሄን ደግሞ ዛሬ ደግሞ አሪፍ ሰርፕራይዝ አለ እንደዚህ ግን ስቶሪ ነገር አለ ወይ ማስተላልፍ ፈልገው ነገር ግን አለ ያው ከስቱዲዮ ሳንጠፋ ፊት እዛ ላወዛግቢ ስለምችል ቡክ ስለምነት እንዴ እና ላወዛግቢ መኪናውም ደግሞ ሰርቪስ ገብቷል ኦኬ አክስ ተቀመን ዛሬ ተቀመጥ ስለዚህ አሱሱ ነገር ሊኖር ስለሚችል ወጪ ልንወዛግብ ስለሚችል እዚህ ስቱዲዮ ውስጥ እንዳለ ረጋ ብለን ማመስገን ወይም ደግሞ ማስተላልፍ ፈልገው ነገር ካለ ላምጭልኝ አው በመጀመሪያ አንተ ነው ማመስገን እንፈልገው ምክንያቱም አይ ግድ ነው ማለፍ አልችልም ሁሌም እምለው ነገር ነውና መጀመሪያ አንተ ነው ማመስገን እንፈልገው አንተና ነባ እውነት በጣም ነው ማመሰግናችሁ በእናንተ ምክንያት ነግሬሻለሁ የመጀመሪያ አንቺ ያገናኘን ነባ አይ ነው ሐሳቤን ነው ጀርባይ ሰጥቼ ነበር ቪዲዮ ላይ ተሽሎ መጀመሪያ ጀምሮ ነው የለቀቀው አላየሁሽም ነበር ነባ ነው ያገናኘን ስለዚህ መጀመሪያ ከነባ ጀምሪ አው ነባ ሶፊ በጣም ነው ማመሰግነው ሁላችሁንም በመቀጠል ደግሞ ተመልካቾቻችን የነሱም የኔም ተመልካቾች በጣም ነው ማመሰግነው ሰብስክራይብ በማድረግ ስለምታበረታቱኝ ሁሌ ቪዲዮቼን ላይክ ሼር ስለምታረጉ በጣም ነው ማመሰግነው አሁንም እርዳታችሁ እንደማይለየኝ ተስፋ አደርጋለሁ እና ወደፊት ጉዞ እንዴ ቤተሰብ እንዴ ይራዳን ያሳፍሪን በደንብ ነው ካጠገብሽ ነው የሚሆነው ያው አዲስ ነገር ደግሞ ሲኖር ተመልካቾቻችን እንዳልኳቸው ራሳ ዩቲዩብ ቻናል አላት ያው እኔ የተለያዩ ሰዎች ጋር የተለያዩ ችግሮች እየፈጠረ ስለላለ አንድ ሰው ይገላችሁ ለማጣት ይችላል ስለዚህ የራሳችን ዩቲዩብ ቻናል ከፍታለች ራሷ ላይ የምትፈልጉት ነገር እየጠየቃችሁ ሳንማ ተሰፈራችሁም ትመልሳለች አይደለ አንድ ቪዲዮ ሁለት ቪዲዮ እና አይቻለሁ ሁለቱም ቪዲዮ ተመልካቾች ኮሜንት ላይ ያማከለን ነበር ማለት አሪፍ ነው ያደረግሻለሽ እሱም ሪስፔክት እያሳየሽ ነው ያለሽ ስለዚህ ታዲያና ዝግጅት ነሽ አው ኮግቻለሁ እንዴ በደም ትዘጋጅተሻል ስታየሩ ለተሳቢ ወጣ ማለት ተሸፈብኛላ ስለዛ ይሄ ይሄ ነው ቢያል ነግሬሽ ለተመጣጥ ማለት ነግረን አራፍን ጨንኳን ይሰጣል እና እዛስ እንደርስ ገና ከቤት እስክመጣውን ያደረኳት ነበር ሷ ምን ሊሆን ይችላል እየጠየኳት ነበር አስሪ የት ይሄድ ብያለ ረጋቢ ይደርስልሻል አንቺም አየር ይሳብሽ ተመልካቾች አየሩን ልብስ ጻፍ እየደረገ ረጋብረን ፕሮሰሱን ከመጀመር እስከ መጨረሻ ያለውን ነገር እየሄድን እናወራለን እዛው ነው ሰርፕራይዝ መስጠት ማለት ነው እሺ ትግጁነሽ ስለዚህ አንተ ፈሚክ ይቻላል ተባለ ስለዚህ ተመልካቾቻችን ለእናንተም ለሷ ማሪፍ ሰርፕራይዝ ይኖረናል አልነግራችሁ ተፈራችሁ ምን ቆርጠው ቃል ግን አልነግራችሁ አንደን አብራችሁ ነው ሰርፕራይዝ የምትሆኑት ዛው ቶሌ ተገኝተን ሰርፕራይዙ ምንድነው? አልጓጓችሁም ግን? አረ ተው ሶፊ አንዴም እዛ ይምን ይሆናል ማለት ነው። ነባ ግን አታውቀው ማሰርፕራይዙ? እኔም አላውቀው። ስለዚህ የምሬን ነው ሰርፕራይዝ ነው ማለት ነው። ማንም ያቀለም ነገር። እሺ በእኔና
መሃል ያለ ነው ይበልጣ ጓጓይ ማለት አሁን ደሞ እንኳን አቆም ማለት ነው ስለዚህ ሰርፕራይዝ እንትሆን ታብራችሁ ነው የሚሆነው እና ደስ የሚል ሰርፕራይዝ ያደረለ በጣም ጥሩ በቃ እንጣ እሺ ካልካችሁቻችን ስለዚህ አሪፍ ሰርፕራይዝ ይኖርናል አብራችሁን ቆዩ ናይ የጓጓሽ እንዴ በጣም ማን ነው ፈር ደስ ያለ ሰርፕራይዝ ነው ሰምሯል። እና አውቀና ወገን እንዴት ያደረገሽ? አውቀና የተኛው ወገን። አይ ውዛ ከሰራለ። እንደኔ በጣም ባንቺ መጣ የመጀመሪያ ቪዲዮ አካባቢ አብሶ በደንብ ነው በቃ። እንዴት ሆነች ያቺኛው አለች? ከምን ደረሰች ነው? አዎ አሁንም የኔ ቪዲዮ ስለቀማም። በአካል ግን ምን አጋጥሞሽ? በአካል አንቺ አቺ ልጅ ነሻ ምናምን ታብያቃለሁ አትቀልጂ የሆነ ቪዲዮ አላቅሻለሁ ምናምን ነገር አንዱ ሰሰው እሺ አመስግኝ እና ምን አዲስ ነገር አለ ከጓደኞች ጋር ምናምን ከዛ በኋላ ያ ነገሩን ከተረዱ በኋላ የሆነ አለ እንደ ድሮ ባትመለስም ና ሙሉ መለሳት የሚሆን ነገር ምን ይሻክራል ባትመለስም አለ አለ ጓደኝነታችን ሊመለስም ይችላል፣ አይታወቅም። ግን ረጅም ጊዜ ነው፣ ሁላችንም እየራሳችን ህይወት አቅጣጫ ይዘናል፣ ሌላው ትምህርት ላይ ነው ያገባም አለ፣ ሌላው ስራ ምናምን ስላለ አይመችም። ከቤት ግን ከፋዘር ጋር ምናምን ታረቅናል። ይክለኛል ስሚያለ በጣም ደስ የሚለው ወስ ማለት ነው። አይ ሲጀመር እሱ እንትን አላለም ነበረ፣ ግን እኔ ስሸሽ ደግሞ ከአንቺ አይበልጥም አይነት ነበረ። ግን እኔ ቤተሰብ የሆነ ልጅ ሲያጠፋ ወደ ቤት እንዲሸሽ ነው የሚፈልገው። እኔ ደግሞ ወደ ውጭ ሲሸሽበት እሱ ነው ያዘነብኝ ነገር፣ በዛ ነው ያዘነብኝ ነበረ። እና በዚህ አጋጣሚ ቅር ተጠየቅልን። አዎ አባቴ አላጣው። ልክ ነች። ልጅ ምንም ያህል ቢያጠፋ አይውጣ ከቤት። አዎ ከቤት ቤተሰብ ሁሌ በቃ ቤት ወደ ቤት ነው መሸሸጊያሽ አይነት ነው። እና እኔ ደግሞ ወደ ውጭ ሲሄድበት በጣም አዘነብኝ ያ ነገር ነው። እና እኔ ደግሞ የሆነ ትፈራለህ አይደል? እንኳን ይህን የሚያክል ጥፋት አጥፍታ ትንሽ ነገር እንኳን ስታጠፋ ቤተሰብን ትፈራለህ። እና ያ ነበረ እኔ አስፈርቶኝ እንትን ያልኩት። ግን እሱ ጋር የነበረው ስሜት ደግሞ ያ አልነበረም። ምንም ከጠፋ የሚጥፋ ብቻ አንቺ አንቺ ሞር ደግሞ በቃ ትቼው በመሄዴ ነው ያዘነው። በዛ ነበረ ግን ያኛው ሙር ላይ እንደነበርሽ ማለት ከዛ በኋላ በጣም ራስሽን እሱ ውስጥ ምናምን ነበር ያገኘሽ የሆነ ታይም ላይ ያቅ ነበር ያውቃል። ከአክስቴ ጋር ነበርኩኝ። አክስቴ የሆነ እኔ እንትን እንዳልለው እንዳየው አይፈልግም። አጠገቤም ደርሶ እኔ እንዳየው አይፈልግም። ግን እንዳለ የኔ ኢንፎርሜሽን እንዳለ አለው በእሷ በኩል ከአክስቴ ጋር ስለነበርኩኝ። እሷም አቅቷት ነው በቃ ያላረገችው ነገር የለም። ግን በቃ አቅቷት ነው ዝም ያለችኝ የተወች አቅቷት ነው እንጂ ማንም ጠልቶኛ አይደለም። ስለ ከአቅማቸው በላይ ሆኖ ስለነበረ ነው። ከዛ ሁሉም ኢንፎርሜሽን አለው ምን እንደምሰራ ምን ትሰራ እንደዋልኩ የት እንደዋልኩ እንዳለ ትነግረዋለች። ያቅ ነበር ማለት ነው። ያቃል ሞር ግን በጣም ተጨማሪ የሚሰብረው እሱ ይመስለኛል። ግን እንደዛ ሆነ ከንብረቱ የበለጠ ቤተሰብ አለ። በቃ ዋናው መውጣቴ ነው። ከወጣው ደግሞ አይቀርም ሱስ መግባት ምናምን ይሆናል። ከቤተሰብ ከወጣ አንድ ህይወት ነው የሚበላሽ። በደንብ ነው። ምንም አያጠያይቅ ነገር እኮ እና ይቅርታ ጠየቅሻቸው? አዎ በደንብ ይቅርታ አድርጎልሽ እንግዲህ ደስተኛ ሆናቸው እየኖራችን ያላችሁ ክላስም ጀመርኩኝ አልሽ። ክላስ አዎ ጀመርኩኝ። ቢላባቴ ያው አለመጀመር አይቻልም። ያው ጀምሬ እኮ ነበር እየተማርኩ ነበር። ዊዝድሮ ነበር የሞላሁት እና አሁን ቀ ተመለሽ ማለት ነው። ወደዛ ተመለስኩኝ። በጣም ነው ደስ የሚለው። ይህን ሲያዩ ተመልካችን በደንብ እንደሚደሰት ተስፋ እናደርጋለን። ደስ ይላቸዋል። ደስ ይላል። እና የከበደሽ ነገር ግን አለ?
እግዚአብሔር ይመስገን ምንም የለም። አይ አሪፍ ተማሪ ነሽ ማለት ነው። እንዴት ነው ወደ ውጤት ላይስ? ገና መጀመሪያ ከዚህ በኋላ ነው እንግዲህ። ኦኬ አይ ነው በፊት ነበርኩት። አሪፍ ተማሪ ነሽ ነው ላይ ነሽ ባለም ግን ማከለኝ እንዳንተ ነኝ እንዳንተ ነኝ። አይዞሽ አትፍሪ፣ ችግር የለውም። እኔም አልፈራሁትም ነው ሁሉ ጊዜ ካልጓጓሽ ምኑን ሰርፕራይዝ ሆነ? አይ እኔ ብዙም አልጓጓም ለምንም ነገር ነው። ኦኬ ዛሬ ተለየብኝ። ምንድን ነው ነገሩ? ሰርፕራይዝ ተለቅ ያለ ስለሆነ ምን ታደርጋላችሁ? ሁለት እኮ እና ይኸውና እኮ ሱቁ ምንድን ነው? ጃሩን ነው እንደምገዙት? እና ተመልካቾቻችን እንግዲህ ያው እሷ እኮ ወርደች ያቀር ሰርፕራይዝ ብለን እናለቅራችሁ። መንገራችሁ እንዴት ነበር? አንተ ግን አልጓጓ ይሽውን አምጪው ማለት እየሰራው ራሱ እየቀረስኩ ምን ይሆን። በጣም አሪፍ። ስለዛ እሱን ጓጉታል፣ ተመልካችን ጓጉታለች፣ ራሷ የሚወርድ ጓጉታለች። ግን አልነግራችሁ ታዩታላችሁ። እየመጣች ነው። ዝም በሉሽ። ግቢ። አሁን ምን ይሉታል? አንድ ውሃ ለመግዛት ሁለት ሆኖ መሄድ። በር ከፍተሽ ዝግ ይሻል። ተዘጋ መመልከት እየሰጠኝ ነው። ሰርፕራይዝ ይቅርብሽ ነው እንዴ? ምን ማለት ነው? ምንም ጸባያሽ ነው እንዴ? በቀል ጸባያሽን እያስተካከልሽ አይደለ? ምን ነው ጸባይ አስተካኪ። አንድ ውሃ ለመግዛት ሁለት ሰው ይክድ እንዴ? ብሎ ጋር እንዴ እየሰራን ያለ ነው። ተመልካቾቻችን ሁሉንም ነገር ማየት አለ። አዎ እሱ ማስ እና እኔ ብሎግ ስሰሩ ግን አትርሲ ነው ምንም ነገር አትርሲ። አዎ ግድ ነው። እሺ እና ዝም አትበይ እንጂ እንዴ። ምን ላውራ? ፈጥነሽ ደግሞ አትወራ። እያሰብኩት ነው ሰርፕራይዙ። ምንም የማወራው ነገር የለም አሁን እስክንደርስ ድረስ ቸኩያለሁ። ሰርፕራይዙ በቃ እንደዚህ ነው። ሰርፕራይዝ ከተደረገ ሀገር እንደዚህ ነው። መንገዱ ራሱ ረዘመብኝ። አዙረ ብቻ ቤቴ እንዳትመልሰኝ ዞሮ ዞሮ አድርጊ እና እንመለስሽ። ግን ሰርፕራይዙ በጣም ተወጅዋለች። ደ ምን ቢሆን ነው ግን ምንም ሊመጣልኝ ሁሉ አልቻለም። ታውቃለህ። ቆይ ወዴት ነው እየሄድን አይደል? ወደዚህ ነው። ወደዚህ ማለት ባለፈው ያመጣው ሰፈር እኮ ነው ይሄ። አቁሞ በእናት አቁሞ በቃ አቁሞ አንሄድም። ለምን? ምን በግድ እኮ ነው ባለፈው የሚያመጣው። አንዴ እዚህ ሰፈር መምጣት እንደማልፈልግ ነግሬህ አይደል እንዴ? እንዴ እዚህ ሰፈር እናንተ ብትሆን ቻለ እንዴ? አይደለም እንዴ? እና ታዲያ ለምን ማለት? አረ እንደዛ አይደለም። እሺ ደግሞ እኔ እናንተ የሚያገናኘን እዚህ ሰፈር ምን አለ? ባለፈው እኮ ነግሬያለሁ። በቃ እዚህ ሰፈር መምጣት ይረብሸኛል አልኩ። አንዴ ሶፊ፣ እኔ ስሜት የምትረዳኝ እኮ ነበር የሚመስለኝ። አይደለም እንዴ ኖርዲ፣ ሌላ ነገር እያደረግሽ ነው። አይ ረፋ እንዴት እዚህ ሰፈር ታመጣለህ? ሰርፕራይዝ ነው አታበላሽ። ምንም ሰርፕራይዝ የለም እዚህ ሰፈር። እኔ ነግሬያለሁ። እንዴ እዚህ ሰፈር መምጣት አልፈልግም። እዚህ ሰፈር እናንተ ብቻ የነበራችሁበት ቦታ አይደለም ያለው። እንዴ ለሌላ ነገር ነው። አልፈልግም፣ በቃ እኔ አልፈልግም። ለምንም ምክንያት እዚህ ሰፈር መምጣት አልፈልግም ሶፊ፣ ነግሬያለሁ። አይደለም እኔ ስለማከብርህ እኮ ነው እዚህ ድረስ የመጣሁት። አረ እንዴ እንዴት እንደ ይሄን ነገር ታደርጋለህ? እንዴ ሌላ ነገር እያደረግሽ ነው። እንደዛ አይደለም እኮ። ቆይ አይደለም ሰርፕራይዝ ያለው እኮ ሁሉንም ነገር ታውቃለህ አይደል? አዎ ሁሉንም ነገር ታውቃለህ። ነግሬሃለሁ። እንዴት እንደ ይሄን ነገር ታደርጋለሽ? ምን እንሰራለን አሁን?
በግድም ቢሆን ባለፈውም ጥቻ አሳየው ካልን አሁን ድጋሚ እዚህ መምጣቱ ምን ትርጉም አለው? እሺ ምን ጥቅም? ሰርፕራይዝ አለው እዚህ እኮ ነው። ምንም ሰርፕራይዝ የለም። በቃ እንመለስ። እኔ ከዚህ እዚህ ምንም ሰርፕራይዝ የለም። እንደ መመለስ ምናምን የሚባል ነገር የለም። ይኸው መጀመሪያ ይወርድ በደንብ አዳምጥ። እዚህ ሰፈር ያለው እናንተ ቦታ ብቻ አይደለም። ሰርፕራይዙ ደግሞ እየተዘጋጀው ደግሞ እዚህ ነው። ታየውና እኔ መሄድ አልፈልግም። በቃ እኔ መሄድ አልፈልግም።